ಏನು ಹೊಸನ ಏನೇನು ಆ ಸಾಲು ಹೊಸತ್ವರ ಸತ್ವ ಜಾರಿಯನ್ನು ಇಲ್ಲ ಕಾಲ ಮಕ್ಕಾರೋ ಗರ ಮರಗರ ከከበረኝ እስኪ እንደገና ጎንደር ፋሲለደስ ከመናገሻው ጎንደር ፋሲለደስ ከመናገሻው ጎንደር ፋሲለደስ ከመናገሻው ዋርካ ነቅለን ሾ ብለው ተገሩ ዋርካሪ ቆርጠሪ ሾኪ ብለው ትናገሩ ዝግባ ቆርጠን ሾ ብለው ተገሩ ዝግባር ነቅለን ሾ ከረረ ብለው ተገሩ በሬውን አቅርበው ሰልፈው ቀንበሩ ስግብግብ ጁንታው በሀገራችን ላይ ባደረገው ወረራ ለእናት ሀገር ጥሪ በተደረገላቸው ለወታደሮች ጥሪ ወይም ለሚሊሻዎችም ሆነ ለህዝባዊ ሰራዊቱ ቀለብ እያዘጋጀ ነው። ጅማሮ ነው፣ እንቀጥላለን። ሴቱም ቢሆን ለዘመቻ ዝግጁ ነው። የአዲስ ዓለም ህዝብ ዝግጁ ነው። አገራችንን ለወረረው ለጁንታው ይሄ ብቻ አይደለም ምላሻችን። እኛ ሄደን ግንባር ሄደን መዋጋት የምንችል ሰዎች ነን፣ የምንመክት ሰዎች ነን፣ ደግሞ ዝግጁ ነን እኛ ለመዝመቱ። ህብረተሰቡ ጁንታ ገባ ከተባለ ጊዜ ጀምሮ ሴቱም ወንዱም እንድ አዝምቱን አስታጥቁን እያለ ነው የሚጠይቀው። እንኳን ይህን ስንቅ መርዳት ቀርቶ እስከ ህይወት ፍጻሜ ሴቱም ወንዱም እንዳለን እያለ ነው። እና እኛ ዝግጁ ነን። አሁንም ብስኩትም አለ፣ ሁሉም አለ። ስንቅ ለማቀበልም ለመዋጋትም ሁሉ ዝግጁ ነን። ይሄ ጁንታ ደግሞ አሁን አይደለም የተዋጋን፣ 27 ዓመት ሙሉ ሲዋጋን ነበር ከደርግ ጀምሮ። እሱ ቆርጦ የሚዋጋውን እኛም ቆርጠን የመዋጋት ዝግጁ አለን፣ ዝግጁ ነን እኛ ቆርጠን ለመዋጋት ማለት ነው። አገኘ መኮንን እባላለሁ፣ የአዲስ ዓለም ነዋሪ ነኝ። እና ለዚህ ያነሳሳን ጁንታው የሚፈጽምብንን በደል በአማራ ህዝብ ላይና በወገኖቻችን ላይ የሚያደርገውን ስቃይ ለእኛ ባንሄድ ይህንን ስንቅ አቀብለን ይህን ሰርተን ባይሆን የሚጠጡት ከጎናቸው ይዘን ስኳርና በሱ አድርገን እንስደድላቸው የሚለውን ከገንዘብም በጉልበታችንም እኔ አሁን በህመም ላይ ልጄ እንቀጠቀጣል እያየኝ ነው። ግን እኔ የፈልገች ታምር ቢሆን ተኝቻሉ ልም ብዬ ይችንን ነገር በቃ በተግባር እኔም አሪያ ሰውን ሌላው ሰው ምንትን የሚል ብለን የተነሳሳንበት ከጠዋት አንስተን ነው። ይህን በማጠብ ገብሱን በማጠብ እንደገና ደግሞ እየቆላን እየፈተግነ እንትን እያልን እያዘጋጀን ነው። እና አሁንም ደግሞ ወፍጮ ቤት ስላለን እኔ ራሴ ፈጫዋለሁ ብዬ ነው ይህንን ነገር አሁን እያሰፈው ይጀልህር ነው የተነሳሳሁት። እና ይሄ ጁንታ ካላቆመ አሁንም እስከ መጨረሻው ድረስ ግባተ መሬት እስከሚገባ ድረስ ይህንን እስከ ግማር ድረስ ቢሆንም ውሃ እያቀበልን ስንቅ እያቀበልን ከጎናቸው በመሆን ተግባራዊ ስራ ለመስራት ነው የፈለግን። እና አሁንም ደግሞ በገንዘባችንም በጉልበታችንም ልጆቻችንን መስዋዕት በማድረግ ደግሞ እዚያው ድረስ ሄደው በመፋለም እንትን እንዲያደርጉ ነው። እኔ ግን አሁን የትግራይ ህዝብ መገንዘብ ያለበት ነገር የአማራ ህዝብ ወገኑ ነው፣ ወንድሙ እህቱ ነው፣ ሲያበላው ሲያጠጣው የኖረ ነው፣ በአማራ መሬት ነው ሲተዳደረ የኖረ። አሁን እኛ ያለን ከጁንታው ጋር ነው ትግሉ እንጂ ከትግራይ ህዝብ ጋር ስላልሆነ ይህንን ነገር ቢያቆምና ይህንን ገንዘብ ብሎ ወደኋላ ቢያዩ ደስ ይለኛል እላለሁ። እኛ የሰላም ሆነ እንድንኖር በሰላም አየር እንድንተነፍስ የሚያደርጉን መከላከያችን በዛ በግንባር የሚዋደቁት ናቸውና እነሱን ደግሞ እዚህን ማበረታታት አለብን፣ መደገፍ አለብን። እና ለእነሱ ሲባል የግድ እያንዳንዱን ነገር እዚህ መስዋዕት መክፈል አለብን ብለን እናምናለን። ከዚህ የተነሳ እያንዳንዷን ነገር መርዳት ካለብን በጦርነትም ቢሆን በምግብም አቅርቦት ቢሆን እያንዳንዷን ስትራቴጂ በሆነ መንግስትና መንግስት በመመሪያን አቅጣጫ ለማድረግ ዝግጁ ሆነን እንደምታዩት እያደረግን ነው ማለት ነው። እኛ ኢትዮጵያውያን ነን። ኢትዮጵያ ደግሞ የኩሩ ህዝቦች መኖሪያ እንደሆነች አባቶቻችን አስመስክረው አሳይተውናል።
አርዋሬ ታሪክ ተሰርቷል ስለዚህ የአባቶቻችን ታሪክ በርግጠኝነት እንደግማለን ህዝባችን ከኢትዮጵያ ጋር ሆነን ያንዳንዱን ነገር ሰርጎ ገቦች ካሉ እነሱን ያንዳንዳቸውን በመቆጣጠርና አካባቢያችን ንቅመ መጠበቅ ኃይለኛ ስራ እየሰራን ያለን ተጠቃጣብን ያገራይ ለዘበቻ ማህበረሰባችን ለልዩያላችንና ለምንሻውና ለመከላከያ ሰራዊቱ የሚያደርገውን ድጋፍ ሴቱም ወንዱም ወጦ ስንቅ እያዘጋጀን ያለ እንደምታዩት በዚህ ህልውና ዘመቻ ላይ ያው የሚቀጣብንን ማንኛውም ተኛ የፈለገውን ነገር ለመደገፍና ለመከላከል ዝግጁ ነን ብሎ በቁርጠኝነት የተነሳ ህዝብ ነው በእኛ ላይ ያለ ወደፊትም ቢሆን ለሚመጣብ ሁሉ ነገር ለማንኛውም እንተባበራለን ብለን በቁርጠኝነት ተነስቶ እየሰራን ያለ እንደምታዩት የክልላችን መንግስት የክተታዋጅ በጠራው መሰረት የአባቶቻችን ወኒ ይዘነ ያማራን ህልውና የኢትዮጵያ ህልውና ማስከበር አለብን ከጁንታ ከ27 አመት ሙሉ ሲዘርፉን ከኖሩ ሲከፋፈን ተኖሩ አሁን የመጨረሻና የሚያዳግም እርምጃ ወስደን አገራችንን ማስከበር አለብን በሚል ሐሳብ ወጣቱም አባቶቻችንን እህቶቻችንን በቋጥን ተነስተዋል እንደሚታወቀው ከዚህ በፊትም ለልዩ ኃይላችን 63 ሺህ ብር በአካውንት አስገብተናል ጥቅምት ወር ላይ ምህዳር ወር ላይ አሁንም ደግሞ በዚህ ዙር ድጋሚ በተደረገው ንቅናቄ አጠቃላይ በየዘርፉ የገቢያ ሰባሳቢ ኮሚቴ በማደራጀት 223 ሺህ ብር አሁን ገቢ ተደርጓል ለጊዜው ቀጣይነቱ በዚህ ነው የሚቀጥለው የሚያቋርጥ ተግባር አይደለም ስለዚህ አሁን ዛሬ ላይ ምንድነው የአጠቃላይ የምታዩት ህዝቡ ተሰበሰበ ለመከላከያ ሰራዊታችን ለሚሊሻችንና ለልዩ ኃይላችን ለጊዜው ግን በትንሹ ልደርስላቸው ይችላል በሚል ሳቢ 13 ኩንታል ገብስ ተገዝቶ በሰነት እየተዘጋጀ ነው ከዚህም በቀጣይ በጀታችንን ብስኩትን በመጨመር ፋብሪካ ድረስ ተነጋግረናል 100 ካርቶን ሊሆን የሚችል ብስኩት ተጨማሪ አንድ መኪን አዲስ አለም ይሰረዳ በራሱ ችሎ ከሃይላንድ ሀገር ይዞ ሊገባ እንደሚችል ሱስም እንጨርሰናል ማለት ነው የህዝቡ ስሜት እንዲሁ በቅስቀሳ በምን ወጣ ህዝብ አይደለም አሁን ያለው ሀገራዊ ድቀና አስከፊም ከመሆኑ ጋር ተያይዞ ህዝቡ በራሱ ተነሳሽነት ገንዘብም ሳወጣ ለዚህ ዝግጅትም ዛሬ ሴቶች እናቶች እህቶች ወንድሞች ሲወጡ ሀገራዊ ስሜታቸው ወይም ወናቸው የተቀሰቀሰ ስለሆነ ምክንያቱም ከዘመን በፊት የነበረባቸው አስከፊ የሆነ ጥላቻ በሙሉ ህብረተሰቡ ላይ ስለሰረጸ የዚህ ዝግጅት አሁን በነቂስ ወጥቶ የወንድ ስዛ ግድታዎች ከዚ አንጻር ነው አሁን ይህም በስቃይም እየተቸገሩ በዝናብም እየተቸገሩ ላሉ ወንድሞቻችን የትኛውም ኢትዮጵያዊ የሆነ ሰው ኢትዮጵያዊ አስተሳሰብ ያለው ሰው ኢትዮጵያዊ ሀገራዊ የሆነ አስተሳሰብ ያለው ሰው ለዚህ ዝግጅት ለምግብ ለሚሆን ቀርቶ ራሱንም አሰልፎ ግንባር ድረስ ለሚሄድ ዝግጁ መሆን እንዳለበት በራሴ መልክ ማስተላልፍ ፈልጋለሁ።